ለወፊትም መነጋገር ያለብን ይመስለኛል። ምንድነው መነጋገር? በዚህ ፕሮጀክት ላይ ማን በምን ጉዳይ እንደሚሳተፍ ማወቅ ያለብን ይመስለኛል። አልገባኝም። ግልጽ እኮ ነው። እኔ እርሶ ያሰካራም አለ ያለቅላቂ አለ በዛ ላይ ደግሞ ከሽማግሌዎቹም አንዱ አለ አልበዛን መብዛት ብቻ አይደለም አየሽ የጥራትም ችግር አለ እንዲህ አይነት ሐላፊነት ውስጥ የሚገባው ሽበት ስለዋጣ ትልቅ ሰው ስለሆነ አይደለም ያስተሳሰብ ለህቀቱ ጥራቱ ታይቶ መሆን ይገባዋል ልክ ነው ስለዚህ እነማን ይቀናሱ አታብሽዋ ጠቅላላው ማይናድ እንዴ ጠቅላላው ከናድሽውማ እኮ የሚያስተሳስር ድልድይ ይጠፋል ከዝንጀሮ ቆንጆ ምን ይመራርጡ ይኮኑ ግድል መቼም ከበጣም መጥፎ መጥፎን እንመርጣለን ካሉን የዝንጀሮ ቆንጆች እንግዲህ የሚመረጠውን እንመርጣለን አይሻልም እኔ በበኩሌ እንኳን ለመምረጥ በጣም ተቸግሬያለሁ እኔ አልተቸገርኩም ሁለቱ አብረውን ይሆናሉ ማንናማ አለቀላቀውና ያጠጭ ሰካራም አብረውን ናቸው እንዴ ሽማግሌውስ ሽማግሌውማ በቃ ይቀየራል አቂ ለመምሰል በጣም ይጥራል ያልገባውን ነገር ለመተንተን ይሞክራል ገብቶት ሲተነተን ደሞ ቀጣም ባሩን ይበታተናል ደሞ ሲሚ በጣም ከፍተኛ ወቀት ያለው ለመምሰል ኮት መልበስ ያበዛል ወይ ባሻ ኮት መልበስ ደሞ ችግር አለው እንዴ ያለ ልክ ሲሰፋሽ ወይ ሲጠብሽ መጥፎ ነው አልገባኝም እሽ ገና ልጅ ነሽ ህይወት ገና ብዙ ያስተምርሻል ለመማር ፍላጎት ኖሮሽ ዝግጁ ከሆንሽ ማለት ነው መከራ እየበዛ ሲሄድ ከመከራ ካልተማርሽ ድንዛዜ የሆነ ምርዝ የሆነ እየገደለሽ ይሄዳል። አረባሻ ወሳሰቡብኝ ማወሳሰብ እንዴ ነው እንዴ? ደ በዚህ አይነት በቃ አንቺ ከነዚህ ሰዎች ጋር መስራት አትችም ማለት ነው። ይልቅ እኔ አንድ ሐሳብ አለኝ። ከሐሳቡ በፊት ከነዚህ ሰዎች ጋር የሚኖረኝ ግንኙነት ሲሪየስ እንደሆነ ያውቃለሁ። እኔም እኮ የምለው እሱ ነው። በቃ ተግባብተናል ማለት ነው። አይሽ ከመግባባትም አልፈን እኩል ማሰብ ጀመረን እኮ እሺ ምን ነበርኩ ለሰብሮ እቺን ይወዳል ባሻ ሆነ ወንደሰን እኩል አሰብን ብዬ ሳልጨርስ እንደገና ተመለሰሽ ምንድነው ያሰብነው ብለሽ ተጠይቂኛለሽ አሀ ለማጣራት ነው አና ከተግባባን እንግዲህ እንግባባ የተግባባን መስለን መሻወድ አያስፈልግም ገና እየጀመረን እኮ ነው ሁሉም ነገር በአንድ ይስተካከላል ማለት አይደለም ቀስ ይያልን ወደ ውጤቱ እንመጣለን መልካም አና መቼም እነዚህ ሁለት ሰዎች አብረውን እንዲሰሩ በፈቀደም ለሞተልሽ አላመናቸው እኔንም ዲ እነዚህ ሰዎች ማለት አንቺን ማለት ነው አስደነገጠኛ ሰርቀሻል ወይ ቀጠፈሻል ዓለም ከጀርባ የሰራሽው ሸፍጣል ማለት ነው ማለት የደነገጥሽ ሆኖ አስደነገጡኝ ማለት እኔ ከጀርባው ሌላ ነገር አድርጌብታለሁ ማለት ነው እንዴ ደነገጥሻ በቃ ተናገርኩኩ አስደነገጡኝ አንቺ በእኔ መተደነግጭው ዝንጀሮ አስያለሁ እንዴ አራ አላዘሉ አና በሰላም ነው ምሳሌ አባባል እኮ ነው የተናገርኩት እሺ እሺ ምንድነው ተስማምቻለሁ በቃ ማለት ነው አሃ ዝንጀሮ በመሸከሜ ነው ባሻ በሰላም ነው አይደል ሰላምማ ቢሆን ኖሮ አፍና ቂጥ ከማይለዩ ሰዎች ጋር ህብረት አድርግ ነበር እንዴት ማለት አፍና ቂጥ አይለዩም እንዴ አረረረ እንዴት ያለሽ የጉድ አገር ሰው ነሽ በሙቴ አረ እርሶ ዙራ ጥምጥም ለምን ይሄዳሉ በቀጥታ ይናገሩም እንዴ ለማንኛው ሰዎቹ ለምዶ ማያምኑት ስለማይታመኑ ነው አንደኛ ከውቀት ነፃ ናቸው ሁለተኛ ራሳቸውን የለየለት ትልቅ አዋቂ አድርገው ነው የሚቆጥሩት ሶስተኛ ሲሰሙ ገልብጠው ነው የሚሰሙት አሃ ወደቀ ተብሎ ሲነገራቸው ሞቶ ብሎ የሚሰሙ ማለት ነው አዎ ወሽ ተባረኪ የፍላጎት እንጂ የዓላማ አንድነት የለንም ግባችን እንደው አንድ ቢመስልም መንገዳችን ግን ለየቀለው ታዲያ ለምን አብረን እንሰራለን አየሽ ለጊዜውም ቢሆን ስለሚያስፈልጉ ነው ሐሳቡ የነሱ ነው አየሽ አላችሁበት ብሎ ነገሩ እየተፋፋመ ሲሄድ ቀስ ብሎ መፈንገል ብቻ ነው በጣም ተጓብተናል ሌላው ቀደም ብዬ ለነግርሽ የፈለኩት እነዚህን ሰዎች በጭራሽ ማመን አያስፈልግም አንዳንዱ ነገር በጥንቃቄ ማከናወን ያስፈልጋል ለምሳሌ አንደኛ እነሱ በቃ የጨረሱ የበቁ አዋቂዎች እንደሆኑ እንዲሰማቸው እናደርጋለን ሁለተኛ ሐሳባቸው ባይረባም በትዕግስት ማዳመጥ ሶስተኛ በገንዘብና የተለየ ውሳኔ ከሚያስፈልጋቸው ነገሮች በዘዴ ማራቅ አራተኛ በእኔና በአንቺ መካከል አንካራ አንድነትና መተማመን መፍጠር ተስማምቻለሁ ቴክ 5 አምስተኛ ያለው ግጩን ያልኩት ይገጫላ ይገጫል
عبيت باشا عبيت يبالغ انديت انا علن كبرو يسفع لفتاري امين وانا وصنو انت طفحكو بسلامنو ادي اكو اسكت دولي يطبقو نبر يتلمطا ازياچ معرفياچلا يا اوند بيروم يتتقمكو بتنو ملكام يا ملاسون يميادلطوس ابرو هيلم اندي دغمو سون سو بيا ابريو لغني اندي منو باشا جد يلم تولو بلهنا من ماكرو نغير عله متاو شي باشا متاو سامي አሁን እንዴት አድርጌ እንደ ካርታ በውጅ ቁማር እንደምበላጨው ታያለሽ ምን አዲስ ነገር ነገሩት እሱ ለኔ ይሄ ጫዋ ሀገደሉ ደሞ ለኔ ምን ይለኛል ታመቻችቶ ገባልኝ እንጂ ሰሚ አሁን ዋናው ነገር አንቺ ይውልሽ ከዋናው መግቢያ ዞር ብለሽ ተጠብቂያቸዋለሽ እኔ ለዚያ አጭበርባሪ መናምንት እደውልና ደሞ ማረጋውን አረጋለሁ አይሻልም ከበቂ በላይ ነው ይመቾት አንቺ ምመችሽ እንደው ሌላው ግን ደው ምርጫውን እንዴት ነው እናረጋው ደን የምን ምርጫው የሸልማ ድርጅቱን የሥራ ክፍፍል ድርሻ ነው ምን ከተትል ያስፈልጋል እርሶ ይልካሉ ሌላው ይላካል ያና ደሞ መቼም ለወጉ ምርጫ ሳስፈልገው ይቀራል ብለሽ ነው አላረጉም እንዳንባልና በየጠጅ ቤቱ ስማችን እንዳይነሳ ጥሩ ነው ማድረግ እንችላለን አንቺም የሆነ ጥግ ያስፈልግሻል እርሶ ካሉ በቂ ነው የለም ለሥራው አይደለም ዴላንቺም ከጥቅሞ ትንሽ ከፍ እንዲልልሽ ብዬ ነው ፕሬዝዳንት ዴ እርሶ መሆን አለበት ያለ ጥርጥር እሱ እንኳን ሳይታለም የተፈታ ነው ምክትል ፕሬዝዳንት አይ እንደው ለጾታ ተዋጾም ለትምርት ዝግጅቱ ማንቺ ትሻያለሽ እሺ ገንዘብ ያጁስ እኔ ነኛ ደምኖ ነሻል ይሄ እኮ የድርጅቱ አይን ቦታ እኮ ነው ልክ ነው ሂሳብ ሹም ማንዩ ምክትል ሊቀመንበሯ ነቻ ኦዲት እና ቁጥጥርስ አይ ኛ ራሳችንን የገዛን ሐላፊነት የሚሰማን ሰዎች ነን ቁጥጥር አያስፈልግም ይመቸኛል እነሱ ሐላፊነታቸው ምንድነው አንዱ ነው ልጅ የውጪ ዓለም አቀፍ ግንኙነት ጄኔራል ዳይሬክተር እንለዋለን ደግሞ ምንድነው ተግባርና ሐላፊነቱ ምንም የሚረባ ስራ የለውም አይ ሲጠራበት ግን ልቡን ያሞቀዋል ትልቅ ሰው እንደሆነ ይሰማዋል እሺ ያንደኛው ሹመት የደሽታ ተቆዲዳ ይሄ ደግሞ ምንኛ ነው ሀገር በቀል የሰልጣን አዲስ ያጠራር ስልት ነው ይሄ ትንታኔ አለው ትንታኔ ብዙ ስለሆነ እኮ ነው ያሳጠር ነው ኦኬ ሲተነተን ብዙ ነው ማለት ነው አንቺ አሰሚም እንዴ ብዙ እኮ ነው ትንታኔው አልኩኮ ባሻ ይቅርታ አርጉልኝና እርሶ እንኳን ይደግሙታል ይሄን ያውኑ ነው ማረክስም በደንብ ነው አይመስለኝም ይመስልሻል እንዴ ያለው የተራቀቀው ዕውቀት ባይበዛልን ኖሮ ሀገር እንደዚህ ተሆን ነበር እንዴ እንዴ ከታችኛው ባለስልጣን እስከ ላይኛው የሥራ ኃላፊዎች ጠረጴዛቸው ወንበር ላይ የተቀመጠው የሥራ ድርሻ ደሽ ተደበተተ ተሸለደ ሚለው ባይኖር ኖሮ እንዴት እንሆን ነበር ለምን ያረሳሱኛል ምኑን ስሙን ነው እስኪ ይገሙት የደሽታ ተኮዲዳ ደገሙት ባሻ ከምር በጣም ይገርሙ ሰው ነው እኔ ሞቼ ብነሳ እንኳን አላስተውሰው አንይ ምለው አንቺ ምትይው ሀንየዋ ሌላ ቂያሪ ስም ቢሰጠው ማለቴ አጠር ያለ አያጠር ለምን ለምን ማለት ጥሩ ነው ስሙ አጠረ ማለት የሰውየው የሥራ ድርሻ አጠረ ማለት ነው አየሽ በሚሰራው ተግባር ተኮር ሥራ ሳይሆን በስሙ ርዝባኔ ነው የህዝብ አገልጋይ መሆኑ የሚታወቀው ስለዚህ ሥራው ላይ ሳይሆን ትኩረታችን ስሙ ላይ ነው ማለት ነው አንይ ለዚህ እኮ ነው ብዙ ማንዘራው እሺ ቆይ ስንጠራው ማለቴ እርሶን ፕሬዝዳንት ልንሎት እንችላለን እሱ ደሸተቀ እንዴት ነው ምንለው በውስጥማ ማሳጠር ይቻላል አረ ያያዙ የሚያጥር ነገር አይደለም ያጥራል ኮሙኒኬሽን እንለዋለን ያ የውጭ ግንኙነት ይሄ ኮሙኒኬሽን ተመሳሳይ እኮ ነው አይሰሩበት ምን አስጨነቀሽ ደሞ ባንድ የሥራ መደብ ሁለት ሰራተኛ መደቦ ደሞዝ መክፈል ብርቅ ነው እንዴ እርሶ ያውቃሉ አሁን ይሄ ክልፍልፍ ሳይመጣ ለዛ አይረቤ ልደውልለትና ናለበለው መላ መላ ምለበለ አይሻልም እሺ በቃ አው እስከዚህ አንቺ ያዞርነሽ ጠብቂው ሃና ጥሩ ልጅ ተመስላለች የተለየ ነገር አረጋሉ ካለሽ ግን እጫወትባታል ችግር የለው ባሻ እንኳን ካሃደ አይመስሉ እንዘባዘባለው ካሉ ግን ጨዋታው ሌላ ነው ማደርገው ባሻ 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 የጥንቴ ጣቱ ባለ ድመት ምልክቱ ኤቨረዲኮ ማለት ርሶሮት አሁን ይውሉት እጮኛዬን እንደሚጠብቅ ሰው ስልክ ስልኬ ላይ ያማተርኩ እኮ ነበር ይሄው የጻድቃ ቀጠሮ ነው ይሄው ደወልካ እንደው ሲጠራ ስልኬ ቅንጣት ታክላል ተጠራጠርኩ
ونات سلة باشا يهون يهون وسن نوم يهون أبيج سلكون إنه سال ترى ترندي ترك الشيني باشا أهون ملة تازز ما نون ده عارم قاديون تجنو يلك كاك مالت باشا يهون يهون وسن أنت نه بونت عندي حسات ترى من ناقر تجلالة ده من مالتنا مالت بلا حسات ترى كوبك أوره أهون يقول له ما ربه أن تركوني تونينا يتنا أنت يتسبون باشا أنت دولة أقول أن ده فيليبوس بدل من السفة فبيجنوا ما تاو لين يا سعوة لراسك الجبل أقول له كراس بلاي نفاس بلو التسفة تبجة أكو يتلك كسات زياج ما رفع بيتاتشن أتترى ترى عينهن كدني سات قلت أتقل بقل ويكوت አጣገቤ መኖርሽ መች ካድኩኝ ካድከኝ እንጂ እዚህ አጣገቤ ቁጭ ብለህ ባሻስ ብለህ ረግጠይ ልትሄድ አይደል እንዴ ታዲያ ደውሎ ይጠራኝ እኮ እሱ ነው የማስገባትና የመከልከል መብት ደግሞ እኔ ያለኝ ማለት አልገባኝም ትንሽ ከቆየክ ይገባል ምን አስቸኮለክ ባታጂን እሺ ልግባና አላገኘው መቼስ መደማመጥ ከቻለን ያልኩን አውቀዋል ለምን አትረጋጋም እንዴ አንቺ ወለትሽ ነው የምሬን ነው አንዳንድ ነገር መነጋገር አለብን ባሻ ከኛ አንቺን አምኖ በር ላይ አቆመሽ እናንተ እና ማናችሁ أني هنبلالو من لما لفلقا أرى من ما لتالفلقو من مبيتي مبيتي دلو دقمي نقرها لو حناني لا أكبر وطوبيينو فتاري أكبر اللي لما نيو من دنقر لنقر فلقالو أرى ولتم مارجو كان قدي عليك عمونيش سايدل عليك أجم باشاناتو يعني نلك النارمو باقيزيو بريزدانتو نقروهال يمشالك دمو كان يقام اسماماتو انديت؟ أنا إكالي من عمو ما لتالفلقا أنت أزيد رجوتوست اندات كبا يالتفنك ألا دنقاي اللي أني ناباشان الدمس إم بدمس إيه مشار مبتاعشن إنت تكمل أزيد رجوت تنت تقابع الرقنك. يا شو ما قلينا هذا لا؟ أكالي بيال تكاسكم. أسم دمو مزام أي تكمل. كويشون سوية من لارجوني. بالله فهم يشوم كلنا مرجع لا يسوفتنو. متى تيود دال؟ عندي بدمو يطلع يا نجار ولو كهجونة تنت سر زاد الرقي. لا نجارونة تنو. عندي إثمالت. إني أم سوبي تلان توي وقاسم كريك ما تو يمارال بلا الناس كبانك. يا كبر لي. نورو لي. نانتا باتنو روما أنيكم ميرالي ودي كينب. ليلا ماله لك انت تراسو بده موزيك اتر تبلو نبر انيانن بشير انت كافلنا كنيا ابال انت تون ادرقنك بونتانا بتاعن ما مسكنش اني اندزي عينت سمونيشن علاقم نبر باشا بيقطام لراسي لهوتي بلو نو بونتا مسكنالو بتاع سلازي صباي هنا استكاكلك كنيا غا بسنه سرات منورنا ما استكاكل يالبن نغر بس تكل يجي استكاكلك منورن بتاع ما مسكنالو يتني يالو فيت لفيت تاغنيو الله سلا غدايو اندسمعنا لاق علمس كان اندمتاقربلاچو هيدا غلصلاچو أرى أقول لها زفبيين ما مسجنو كيف أفلق زاوك وطران تجمّر مالا تهيك كونو ويشي هجرب سيمبيرو بنكوابر ملكا ما يمسلين من ما يمسلين مولي سيمبيرو مالا تسمون كتروغا بيالات اندزي تاش كركاري عكالي اللات مالا تنو يو سيفرارا بامنين يانو باك بنيانو بنيان مزغبك علات مابراريا اتو باشا زينين بلو دولو طرتو ينبر يتالو تنش تنش بتشال عافي لك تابجلت من مالت اسو يل نبر باشا ين زرطاطاشن بيسما اي زرطتكو سايون اي يارمكو تي لا عافي لك تبلو الرمات مونو منينيانو بنيانو بنيا مزغبك علات مابراريا اشمرش مالتنو ለማንኛውም ሃና አባላሎ የሽልማት ድርጅቱ ምክትል ፕሬዝዳንት ነኝ አቤት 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 ምክትል ምንድነኝ አልሽ ምክትልን ከሰማ ይበቃል ቢያንስ ቢያንስ አለቃ እንደሆን ካወቅ ይበቃኛል ምንድን ነው እየተከናወነ ያለው ምንም እየተከናወነ ነገር የለም እንደ አንድ አባል ማለቴ መስራች መገኘት ራሱ አንድ ትልቅ ነገር ማለት በራሳችን ሐሳብ ሽማግሌውን ፈነገለ ዝም አልኩ እኔም ፈንግሎ ብቻውን ሊበላ በል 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 كواشا لي ورد انتي لا من رو موردو اسو ادل اللي يفلقو ميارقو نغر عالمون ولو مجمري ادمت اني اكالي اكالي مالت هالود الناس ما راساتشو بسروت واتمد ودقال باشا كنت ادقو هال ونا تشنو اسو ما هيوانو هودونو بيبالانو ليلا من مامت امبلو راساتشو باشا ناتشو تاموكتو زينو ستندقو بيارقوك لكنو باشا لو هلوم لكنو اني ملش قنياني على بالعلو اندي كاسو يتلي من بلته هنو اكو ياو سونته نومي اسطا
እኔ መላር እንግዲህ ከጂም እስከ ተራራ አሮጥኩ ከሎሚ እስከ ዝንጅብል ሻድረስ ጠጣ እኔ እንግዲህ ምልውን ዋናው እጅና አፈን ማራራቀ እሱማ ነው ግን ይቻላል ወይ ነው ከተወሰነ ማይቻል ነገር የለም ዋናው አንተ ከኔና ከባሻ ጋር መስማማት ነው አራሃና እኔ አልሽኝን ሰማለሁ በቃ ይሄ ከሆነ ስራችንን በሰላም ሰርተን ሁላችንም ወደ መጣንበት ተመራርቀን እንሸኛኛለን እንዳፈሽ አድርገው በል እኔ ቀድሜ ልግባ አንተ ተከትለኝ ትመጣለህ ሁለተኛ እንዲያሁኑ አይነት ተግባርና መግባር እንዳታደርግ ነግሬሃለሁ አይ ባሻ እግር ላይ ተደፍቼ ማመስገን አይደለም ሌላስ ነገር ባደርግ እንደው ላንተ ይበዛባል ደግነት ለራስ ነው መቼም ሰው ያለበትን ችግር ሁሉ ባንድ ጀምበር ጥለህና ማለት ከባድ ነው ነግሬሃለሁ እንዳታስወቅሰኝ እለት በለት ላሰን ያሻሻልክ መምጣት አለብህ ተናግሬያለሁ እሺ ታዛዥ ነኝ በደንብ ነው ራሴን አድርሜ ማስደስተህ አይ መቼም ሰማም እንዶ ከበጣም መጥፎ እንዶ መጥፎ ይሻላል ይየ ነው እንጂ ያሁን ያ ሆዳ አምላኩ ሰው ነው እንዴ ደ አይ ባሻ ለኔ ተነግረኛል ከሽማግሌው ማይሻል ስለሌለ ነው እንጂ ከዝንጀሮ ቆንጆ ምን ይመረርጡ አይደል የሚባለው ብዙ ፊት አትስጥ እነቴ ነው ጓደኝነት ብዙ አያስፈልግም እየተመካከረ ነገሩን ከገብና ድርሰዋለን እሺ አ ኖር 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 አንኒ ቾኖር በእግዚአብሔር በእግዚአብሔር ክብር ፕሬዝዳንት ወይ ወበት መቼም በደረሱበት ነው እኔ እስካሁን ባሻ ያልኩ ጥረዋለሁ ፕሬዝዳንት እስቲ በጣም ደነገጥኩኩ ለአሁኑ ምንም አይደለም በሚቀጥለው ግን ብንከባበርና በየስራ ኃላፊነታችን ስማችን ብንጠራራ ለስራችን ማሳለጥና ጥሩ ነገር እንድናመጣ ይጠቅመናል ልክ ነው አንቺን ክብርት ምክትል ፕሬዝዳንት ነው ምንልሽ የኔ ብዙ ያሳስብም አሳጥራችሁ ክብርት ብትሉኝ ለስራ ቀለጡ ጥሩ ነገር ነው ዲያ ሃና ምን ሆነሻል ክብርት እኮ ቅጥያለሁ እንዳይረዝም ብዬ ነው ዲያ የሰልጣኑ ባህሪ ነው ዲያ ከዛም ውጭ እኮ ለመከባበር ጥሩ ነው ልክ ነው እኔ ተስማምቻለሁ መቼም እኔ የናንተ ወገን እንደሆንኩ ወቁልኝ እንጂ ምንም ችግር የለው አሉ እንጂ አንዳንዶች መቼም የኔ ሰው ስጋ ዘልዘለ ስበላው ትንሽ ቅራይልም እንዶ ከየት ነው ሳትጠራ ዱብ ምትለው ማን ነው ሳይጠራ በመምጣት የሚታወቀው ይኸውልህ አንተ እኮ ስብሰባና መብል ያለበትን በማሽተት ሰይጣን ራሱ አይበልጥም እኔ የምለው እንደ ትልቅ ሰዎች መነጋገር እንችላለን እሺ ክቡር ፕሬዝዳንት እዚህ ላይ ትልቅ ነገሩ ገብቷል ማለት ነው አሁን ወደ ጉዳያችን ብንገባና በቀጥታ ምርጫ አካሂደን ሲስራ ኃላፊነታችንን ብንከፋፈልስ የምን ምርጫ ባሻ ለመብረጥ ነው ምን አንተ ሁሉ ነው ካልመረዳውልክ ምን አለ ጅብ ችኩል ትንሽ ብትታገስ ማን ነው ጅብ አንተ ቢዲ ይሄ ደም እንደው አባባል ዛሬ ክቡር ፕሬዝዳንቱ ጣልቃ ገብተው አባባል ነው ባይሉ ኖሮ ምን እንደሚፈጠር አሳይ ነበር አመሰግናለሁ ክቡር ፕሬዝዳንት በቃ እናንተን ጭቅጭቅ መዳኘት ነው ማለት ነው ዋናኛ ስራ ምን መሰለሽ ክብርት ምክትል ፕሬዝዳንት ማን ነው እኔ ወንድም አቆላብጦ በመጥራት ምንም ይገኝ ተርፍ የለም ይሁን ለመብላት ላብ ይጠይቃል መስራት አንተ ሰውዬ ኋላ በጀ ሰበብ እንዳትሆን እንከባበር እሺ ምክትል ፕሬዝዳንት አሁን ለዚህ ታሪካዊ የሽልማት ድርጅት ዋና ፕሬዝዳንትና ገንዘብ ያዥን መርጣለን እንዴ ባሻ ነው የኔ ማሳብ እንደዛው ነው ባሻ ተቀውማለ መቼም ታሪካዊ ኃላፊነት ነው ተጋግዘን እንወጣዋለን ስለ እምነታችሁ ግን በእውነት ከልቤ በጣም አድርጌ አመሰግናለሁ ለምክትል ፕሬዝዳንትነት አንቺ ነሻ ተስማማላ ተስማማ በደንብ ነው አምስማማው ባሻ ተቀውማለ በሙሉ ድምጽ ተቀበለናል የተቀረውን የስልጣን ሹመት ግን እኔ እንደ ፕሬዝዳንትነት ሹመቱን በሰጠው ጥሩ ይመስለኛል በጣም ትክክለኛ ዓለም አቀፋ ያሰራል ይቀጥሉ ክብር ፕሬዝዳንት አንተ የድርጅቱ ዓለም አቀፍ ግንኙነት ዳይሬክተር ጀነራል ሆነ ተሾመሃል እንዴ እኔስ ባሻ አንተማ የደሽ ተተደዲካ ሆነ ተሾመሃል አቤት